የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎችን ይዘንላችሁ ቀርበናል መልካም ቆይታ በጋዛ ጦርነት የተነሳ በተረሳው በሩሲያ ዩክሬን ጦርነት ዙሪያ አዳዲስ መረጃዎችን የምትሰሙ ይሆናል በቅድሚያ ዋና ዋናዎቹ የሩሲያ ጥቃት በመላ ዩክሬን ተባብሶ መቀጠሉን ዜሌንስኪ ለኔቶና አሜሪካ አስታውቀዋል አዲሱ የሩሲያ ሃይፐር ጸረመር ሚሳይል ከድምፅ ፍጥነት ስምንት እጥፍ ይበልጣል ተብሏል ሩሲያ ሙከራውን በተሳካ ሁኔታ አድርጋለች በሩሲያ አዲስ ከባድ የአየር ጥቃት ቢያንስ ሶስት ሰዎች ተገድለዋል በርካቶችም ጉዳት ደርሶባቸዋልም ከማቾቹ አንዱ በደቡባዊ ኬርሰን ከተማ የታክሲ ሹፌር ሲሆን መኪናው በሚሳል ተመጥተዋል ሁለቱ ተሳፋሪዎች ቆስለ ወደ ሆስፒታል ተወስደዋል እንዲሁም ሩሲያ በምስራቅ ደቡብና ደቡባዊ ምስራቅ ዩክሬን ላይ የሰዋልባ አውሮፕላኖች ጥቃት ከሰነዘረች በኋላ በደቡባዊ ዛፓሪዚያ ሁለት ሰዎች ቆስላዋል የዩክሬን ጦር በኢራን ከሰሩ 28ቱ የጥቃት ድሮኖች ውስጥ 26 ቱን ማውደሙን ገልጿል የኬወታ ደ አስተዳደር ኃላፊ ሰርሄ ፖፕኮ በዩክሬን ዋና ከተማ ዙሪያ ሩሲያ ባላስቲክ ሚሳይል ጥቃቶችና የማስፈራሪያ አዛቻዎች ከተከሰቱ በኋላ ጸጥታ እርምጃዎች ተጠናክረው እንደሚቀጥሉ ተናግረዋል በሌላ በኩል የዩክሬኑ ፕሬዝደንት ቮልዲሚር ዜሌንስኪ ከአሜሪካ ከተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን ጋር በስልክ ተነጋግረዋል የአሜሪካ ኮንግረስ ለውራት ተይዞ የቆየውን የ60 ቢሊዮን ዶላር ወታደ እርዳታ ለኬቭ ማጽደቁ ወሳኝ እንደሆነ ተናግረዋል በተመሳሳይ የዩክሬን የውጭ ጉዳይ ምስር ዲምትሮ ኩሌባ በስዊዘርላንድ ሊደረግ በታቅደው የመሪዎች ጉባኤ ከመሳተፋቸው ቀደም ብሎ ባለ 10 ነጥብ የሰላም ቀመር ላይ ለመነጋገር ህንድ ኒው ዴልሂ እቅዱ የሩሲያ ወታደሮች ሙሉ በሙሉ እንዲወጡና የዩክሬን ግዛት አንድነት እንዲመለስ ይጠይቃል ተብሏል ሞስኮ ግን ውድቅ አድርጋለች ተብሏል ይህ በእንዲ የፈረንሳይ መከላከያ ባለስልጣናት በሩስ ወራ ላይ ፈረንሳይ ለዩክሬን የሚዋጉ በጎስ ፍቃደኞችን በመልመል ላይ ትገኛለች በሚል የውሸት መረጃ አስራይተዋል የተባለውን ድረገጽ ዘግተዋል ጣቢያ ሁለት መቶ ፈረንሳውያን በዩክሬን እንዲዋጉ እንዲመዘገቡ ተጋብዘዋል ሲዘግቡ ነበር ተብሏል በዚህም ለስደተኞች ቅድሚያ ተሰጥተዋል ፈረንሳይ ከፍተኛ ወታደ ድጋፍ ለዩክሬን እንደምትሰጥ ይታወቃል በሌላ በኩል የዩክሬን መከላከያ ምስር በኔቶ ዩክሬን ምክር ቤት ባልተለመደ ስብሰባ ላይ አጋሮቻቸው ተጨማሪ የአየር መከላከያ እንዲሰጧቸው ጠይቀዋል በዚህ ዓመት 97 በመቶ የሩሲያ ሚሳይል ሰዋል በአውሮፕላኖች ና የተመራየ ጥቃቶች በሲቪል መሰልማት ላይ ያነጣጥሩ ናቸው ብለዋል ይበ እንዲ እንዳለ በሞስኮና በፒዮንግያንግ መካከል ያለው የሁለት ትብብር ለማጥና የሩሲያ ውጭ መረጃ አገልግሎት ኤስቪአር ኃላፊ ሰርጌ ናሪ ሺኪን በዚህ ሳምንት ፒዮንግያንግ ጎብኝተዋል ሰሜን ኮሪያ በዩክሬን ውስጥ ጥቅም ላይ የሚውል የጦር መሳሪያ ወደ ሩሲያ በመላክ ትከሳለ ሲልም አልጄዚራ ዘግቧዋል የሰሜን ኮሪያው መሪ ኪም ጆንግን በቅርቡ ሩሲያ መጎብኘታቸው ታወቃል በወቅቱም በፑቲን ዘመናዊ መኪና በስጦታ ተሰጥቷቸዋል በዝርዝር ወደምንመለከታቸው መረጃዎች ስናልፍ የኬ ወታዶች በአራት ሰዓት ውስጥ አርባ ሁለት ጥቃቶችን በዲፒአር ተኩሰው ሲቪሎች አኩስለዋል ሲል የሩሲያ መከላከያ ሚኒስትር ገልጿዋል ዩክሬን በዶኔስክ ህዝቦች ሪፐብሊክ ግዛት ላይ ያነጣጠር 15 ጥቃቶችን ፈጽማለ ሲል የዲፒአር ተልኮ የጋራ ቆጥርና ማስተባበሪያ አስታውቀዋል የዲፒአር ተልኮ ለጂኤስሲሲ ባለፈው ቀን በዩክሬን ታጠቅምኖች የተፈጸሙ 15 የተኩስ ጥቃቶችን መዝግቧል ሲል ለተልኮ በመግለጫው ገልጿዋል አንድ ታዳዊን ጨምሮ አራት ንጹሐን ዜጎች በተለያዩ ደረጃ ጉዳት ደርሶባቸዋል ብለዋል በአጠቃላይም አርባ ሁለት ተለያዩ አይነት ጥቃቶች ደርሰዋል ብለዋል በዚህም ምክንያት ስምንት የመኖሪያ ህንፃዎች ና አንድ መኪና ጉዳት ደርሶበታል በሲቪል ተቋማት ላይም ጉዳት መረሱን አስታውቀዋል በተመሳሳይ የሩሲያ ኃይሎች ሁለት የዩክሬን ጦር ቡድኖችን በዲፒአር አጠፉ ሲል የሩሲያ መከላከያ ሚኒስትር ገልጸዋል ታንክና ሚሳይል ስርዓቶች ተደምስሰዋል ብለዋል በዶኔስክ ህዝባዊ ሪፐብሊክ ዲፒአር ውስጥ በኡግሌደር አቅራቢያ ወታዶችን ለማዞር በኬቭ ሙከራ ተደርገዋል ሁለት የዩክሬን ጦር ቡድኖች በሩሲያ ኃይሎች እንዲጠፉ ተደርገዋል ብለዋል የዲፐር ኃላፊ ኢጎር ኪሞኮቭስኪ ለታስ የዩክሬን ጦር ቡድኖች በመረጃ መቅጃዎች ታይተዋል እና ታንክ ሚሳይል ስርዓቶች ወድመዋል ብለዋል በሌላ መረጃ የሩሲያ ሃይፐርሶኒክ ሚሳኤል ስምንት እጥፍ ከድምፅ ፍጥነት ይበልጣል ተብሏል የዚርኮ ሚሳይሎች ከዓለም አቀፍ ማስጀመሪያ ፕላትፎርሞች ስሪሲ ሪፖርት ሊነሱ እንደሚችሉ ምንጩ ገልጸዋል እነዚህም ለኦኔስ ና ካሌበር ሚሳይሎች ጥቅም ላይ ይውላሉ የሩሲያ አዲስ ሃይፐርሶኒ ጸረ መርከም ዚርኮን ሚሳይል በሙከራ ወቅት የድምፅ ፍጥነት ስምንት እጥፍ ደርሰዋል ሲል የሩሲ የመከላከያ ሴክተር ምንጭ ለታስ ዜናው ክል ተናግረዋል በሚሳይል ሙከራ ወቅት በጉዞ ላይ ያለው ፍጥነት ስምንት ማች የሚያስገባ ደረጃ እንደሚደርስ ተረጋግጧል ሲል ምንጩ ገልጸዋል ሚሳይሉ መቼና ከየትኛው መድረክ እንደተኮሰ አልተገለጸም የዚር ሚሳይሎች ከዓለም አቀፍ ማስጀመሪያ መድረኮች ሶሲ አስራት ሊነሱ እንደሚችሉ ምንጩ ገልጿዋል እነዚህም ለኦኒስና ና ካሊብ ሚሳይሎች ያገለግላሉ ታስ በዚህ መረጃ ኦፊሴላዊ ማረጋገጫ የለኝም ብለዋል ቀደም ሲል ሌሎች የሩሲያ መከላከያ ኢንዱስትሪ ምንጮች ለታስ እንደተናገሩት የዚርኮን ሚሳይሎች በዚህ ይሞከራሉ ብለዋል አዳዲሶቹ ሚሳይሎች በኃይለኛው በኒኩሌር ኃይል በሚንቀሳቀሱት ፒተር ታላቁና አድሚራል ናኪሞቭ መርከቦች ይጫናሉ ተብሎ ይጠበቃል የዚርኮን የመተኮሻ ክልል አራት 0 ኪሎ ሜትር ያህል ነው ተብሏል የሚሳይሉ ከፍተኛው ፍጥነት ከአራት እስከ ስድስት ማች አካባቢ ነው የሚሉ መረጃዎች ከዚህ ቀደም ወጥተዋል ሃይፐርሶኒክ የጦር መሳሪያዎች ሚሳይሎች ና አውሮፕላኖች ማች አምስት እና ከዚያ በላይ ወይንም ከድምፅ ፍጥነት በአምስት እጥፍ የሚደርሱ ናቸው ከአቅም በላይ በሆነ እና የመንቀሳቀስ ችሎታቸው ምክንያትም ለመጥለፍ እጅግ በጣም አስቸጋሪ ናቸው ተብሏል በአጠቃላይ የሃይፐርሶኒክ ቴክኖሎጂዎች በጦር መሳሪያ እና በወደፊት አውሮፕላኖች ውስጥ ጥቅም ላይ የሚሉ ናቸው በባለሙያዎችም ለወደፊቱ ጦርነት እንደ ጨዋታ ይታያሉ የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ የቀረበላችሁ መረጃ ከወደዳችሁ ደግሞ በላይክሽር ሼር ድጋፋችሁን አሳዩ